سلام قدسان امقان لولت شي اسراس دست اما تمرت لايتو بيالا دسو امت عدرساتشو اكزاور ودو نفقدو ينن امتنا زمن اندنا عدرقونار اكزاور السم يتمسقن ايون باقا وقارا توبيا برا ابلا ماف قولا جاگيستاني waaqayyoo eegee nu gaggeesse kanaan waan nu geef waaqayyoof galanna ta'u amma guyyaarraa kana akka arginu kan nu godhe waaqayyoodha galanni waaqayyoof haa ta'u የአምላካችን የእግዚአብሔር ስም የተመሰገነ ይሁን ስለዚህ ከአንድ ስፍራ የእግዚአብሔርን ቃል እናያለን እግዚአብሔር እንድናገረን እንጸልያለን በዚህ ማለዳ እግዚአብሔር እናገረናል በዘመናትና በአመታት መካከል እግዚአብሔር ይናገራል ስለዚህ ጸልየን ወደ ቃሉ እንሄዳለን የአምላካችን እግዚአብሔር ሆይ በኢየሱስ ስም ተባረክ ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ ሰጠን ይንን ቃለም ሰሙ ሰዎች ሁሉ የተባረኩ የተቀደሱ ይሁኑ የልቦናቸው አይን በኢየሱስ ስም ይብራ በማስተዋልና በጥበብ ባለጠግነት የተባረኩ ይሁኑ የቀንበራቸው ማነቆ ሁሉ የተሰበረ ይሁኑ ይንን ቃለም ሰሙ ሰዎች ሁሉ የተባረኩ ይሁኑ እግዚአብሔር ከበረከት ወደ በረከት ከእረፍት ወደ እረፍት እንዲሄዱ በኢየሱስ ስም ጸልያለሁ ያዕቆብ ሰገሌ ከነትርበል ወደ ሰገሌ ከነረጌ ፈተና አይብህመን ኢራን ሳን ራጨት ዋንጆን ሳን ረጅሩ ካንጨበተው አፉራከን ትሩበድ ሰገለከን ትሩበድ ነሞን ሰገለከን ረገፈተን ድምሳን ሀውበተን ጉረሳኒ በኒፈት ጉረ ፉራሳኒ ካን በነመፈተው ከስ ጉረሳኒ ካን በነመተው ለጴን ሳኒ ካን በነመተው ሰገለን ኩን አከሳን ትቡ ስከረን ሰገለን ኩን አከሳን ፈይስ ስከረን የዋቀው ድንቂ ከሙልሰት ከናን ከመኑ ዲን ከረኩተ መተው ምን ሉሲፈር ምን ዲያብሎስ ምን ሰይጣና መቃይሱን ከወራነ መተው ወለል ፈንዳ ቁልቁሎ ተከለሉ መቃይሱስ ክርስቶስን ካንፈተ መተው ያዋቀ ዋና ራውጀድ ዋንድንቅ ሲሳውጀድ ምነከቲን ደርብ ደንደቲከን ደርብ ኡልፍንከ መቃይሱስን ሙለት ውያራ ዋና ራውጀድ ውያራ ካነ ከሰት በራሃራ ካነ ከሰት ሰባ ካነ ከሰት ዋና ራውጀድ በዚህ ሰዎች ውስጥ እግዚአብሔር በዚህ አዲስ ዓመት አዲስ ነገር በህይወታቸው እንዲመጣ ጸልያለሁ ባንተ ዘንድ ታቀደ ባንተ ዘንድ ታሰበ አዲስ ነገር በህይወታቸው እንዲመጣ ጸልያለሁ ይህንን ስለምታረክ ተመስገን በኢየሱስ ክርስቶስ ጌታ ስም አሜን ያምላካችን እግዚአብሔር ስም ብሩክ ይሁን እንደገና ሰላም ለእናንተ ይሁን ረዲቤ ነጋን ክርስቶስ ነው ጅነ ተወንጀላ ባጋው ጋራ በለማቆረ ጃጌሰኒ እንኳን እግዚአብሔር አደረሳችሁ ለዚህ መድረሳችን ምስጥሩና ምክንያቱ እርሱ ማንድ ነው እርሱ እግዚአብሔር ነው ያምላካችን እግዚአብሔር ስም ብሩክ ይሁን እግዚአብሔር ምሕረት አድርጎልን ሰላሙን አብስቶልን ለዚህ ያበቃን እግዚአብሔር ስም ተመሰገነ ብዙዎች ይንን ቀን ለማየት ወዶ ነገር ግን ይንን ቀን ማየት አልቻሉም ዋቀው ገረነተው ባዮኒ ጉያራ አርጉበር ባለን ገሩ ጉያራ አርጉራው ጨራን አርገን ገሩ ዋቀየቱ ጨራን ነው ከነ ጉያራ አከርግሉ ነው ገሬ ዋቀው ገረነተው ዛሬ ምናዩ እግዚአብሔር ቃል የምገኘው በትንቢተ ዕንባቆም ምዕራፍ 1 ቁጥር 1 እስከ 8 ያለው ነው the book of the prophet Habakkuk chapter 3 verse 1 to 8 the book of the prophet Habakkuk chapter 3 verse 1 to 8 የነብዩ የዕንባቆም ጸሎት በመዝሙር አቤቱ ዝናህን ሰምቼ ፈራሁ አቤቱ በአመታት መካከል ስራህን ፈጽም በአመታት መካከል ትቃወቅ በመዓት ጊዜ ምህረትን አስብ
እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል ክብሩ ሰማያትን ከነዋል ምስጋናውም ምድርን ሞልቷል ጸዳሉም እንደ ብርሃን ነው ጨረር ከእጁ ወጥቷል ኃይሉም በዚያ ተሰውሯል ቸነፈር በፊቱ ይሄዳል የእሳትም ነበልባል ከእግሩ ይወጣል ቆመ ምድርንም አወቃት ተመለከተ አሕዛብንም አናወጠ የዘላለምም ተራሮች ተቀጠቀጡ የዘላለምም ኮረብቶች ቀለጡ መንገዱ ከዘላለም ነው የኢትዮጵያ ድንኳኖች ሲጨነቁ አየሁ የምድያም አገር መጋረጃዎች ተንቀጠቀጡ በአሁኑ እግዚአብሔር በወንዞች ላይ ተቆጥቷልን ቁጣ በወንዞች ላይ ማዕትህም በባህር ላይ ነውን በፈረሶችህና በማዳንህ ሰረገሎች ላይ ተቀምጠሃልና በቃ በኦሮሞ ፈናን ሰነ ልብ ሰሙን ነገፈና መጻፋ እንባቆም ራጅቻ በቆና ሰዲ ለቆብሰ ተቆ አንጋ ሰዲት ነው ልብሳ ከራተን ባቆም ራጅቻ ቆቆ ገዳትን ከራቴ ከነጥፎ ፈጅራ አኒ አምባቆም ያዋቀዮ ጎቻቤ ከማት ጎቴ ደገራ ያ ጎፍታ ጎቻ ከ ከነየሙ ነገ አገው ሶዳቹቱ አንትርፌ ሜ በረከኝ ከነት ዋንተ ከሲዴ ቢሲ ወጀዱ የሮከኝ ከነት ሲ አከሳን በከመን ጎዲ ዮ አሬተዩ ዮ አሪተዩ አራረከቲን ኑያደዱ ነንጀዴ ዋቀዮን ቁልቁሉን በየተማኒ ቱሉ ጳንራንፋ ሱራንሳ በንት ወንዋቃ ገነንሳስ በየለፋረንጉታ ኢምኒ ኡልፈነሳቲን አቀይፋ አዱቲ ሐርከሳሳ ኡምነሳ ኡምነሳ ኬሳ ዶከቴ ጅሩ ኬሳ በለቄሳ ከኢምባ አሲምባ ኤች ኦፍ ድራ ኢነርጋ ዱግዳሳ ዱባንሞ ዶኩባና መፍጡ ትሩፋ የሙዳበቴ ለፋ የሙዳበቱ ለፋ ኢሮምሲሳ من لوجة ساتين سبلا فرران واللتشيسا تلوني دوري دوري تجباني انو الرأو غاروني دوري ترانيسي لفتين دبلمو كراني نرده مغرو برابران انجراتا ورقوشان ركنا كيسا اكجراني بي ميديانس اكروم متي ننرغا يواق ايو اتي ለጎተቲ ናሪያቴ ናርቴ ቡርቆቶትስ እነከምቴ የሙ ፈርድንኬ ያ ፈርደንኬ ያበተ ኮንኮላታ ሙምሳኬ ረስቴሰ ገላኖታ እናሪያቴ አቀብ ገላኖታ የአምላካችን እግዚአብሔር ስም ብሩክ ይሁን። ለዚህ ክፍል የሰጠው ርዕስ እግዚአብሔር አምላክ በአማታት መካከል ስራውን የሚፈጽም አምላክ ነው። እግዚአብሔር አምላክ በአማታት መካከል ስራውን የሚፈጽም አምላክ ነው። ዋቀየ ጎፍታን በሮታ ከሰጥቲ ኦጂሳ ከራወቱ በአመታት መካከል ስራውን የሚፈጽም አምላክ ነው። As God accomplished in the past in our time he repeats those deeds. As God accomplished in the past in our time he repeats those deeds. God is God of accomplishment. ስራውን የሚፈጽም አምላክ ነው። ብለ እግዚአብሔር ይሁን በእናንተ ጀመረውን እግዚአብሔር ይፈጽማል። እግዚአብሔር አምላክ በዘመናትና በአመታት መካከል ስራውን የሚፈጽም አምላክ ነው። ዋቀዮ በሮታ ቢሮ ከሰጥቲ ኦጂሳ ከራወቱል
ojisa fit ankan basul faras la toronet kan zagajjalal dirgin ke egzaber zend no ilal fardi guya waranaf qopajer garu moichu waqa yobuket dirul gize yallo ke egzaber zend no dile yallo ke egzaber zend gar no እግዚአብሔር ባለበት ስፍራ ድል አለ ለፈዋቀው ጅሮን ድማ ሞይተጅር ወደ ኢምባቆም ስንሄድ ምዕራፍ 3 ላይ ስንጀምር የነብዩ ኢምባቆም ጸሎት መዝሙር ይላል የነብይ ይጸልያል ይዘምራል የምጸልይ ነው የምተነብይ ነው የምጸልይ ነው የምዘምርም ነው ነብይ መጸለይ ይችላል መዘመር ይችላል ራጅን ኩን ራጃ እንከራታ እንፋርፋታስ ካራናሳኬስ ፋርፈናሳኬስ ኤርጋጅረቹ ከረናንሳ ፋርፈናን ፋርፈት ራጂ ደችል ጫሉመዴ ካራታሚቲ ጫሉመዴ ፋርፈታሚቲ ከረናንሳ ፋርፈናንሳ ራጂ ኦፍ ከሳቀብ ዮኪን ሰገሌ ራጂቲ በጣም ደስ ሰምል ነው ይነቢ ኢየሱስ ጸሎት የሱ ዝማሬ ትንቢት ነው ትንቢታዊ መዝሙር ነው ትንቢታዊ ጸሎት ነው ደስ ይላል ትንቢታዊ ጸሎት ትንቢታዊ መዝሙር በዚህ ስፍራ ላይ ቁጥር 1 ላይ سنመለከት አቤቱ ዝናን ሰምቼ ፈራው ይላል እግዚአብሔር ዘና ሰሰማ ሁሉ ጊዜ ያስፈራል ሰናን ዋቀይሮ ወንታን ነመሰራጭስ ነመሰራጭስ አቤቱ ይላል በአመታት መካከል ስራ ይፈጽምላል ምን ብሎ የጸለየ ነበር ምንም እንኳን እግዚአብሔር በአመታት ምንም እንኳን እግዚአብሔር በአመታት መካከል ስራውን እንደሚፈጽም ቢያቅም ምን ብሎ የጸለየ ነበር መሰላችሁ ነብዩ አቤቱ በአመታት መካከል ስራውን ፈጽም አለ ራጂንኩን እትዋቀዩ ወጎታ በሮታ ከሰቲ አቆንን ወጀቱ ቱቤኩዩ ማንጀረ ሆጂኬ ወጎታ ግዱት በሮታ ግዱት ሆጂኬ ወጀዱጀ ወጂከ ራወደ አረስ ከለቹ ቀም ነው ነከዘነ ወጂሳ ከነዋቀዩ ራወት አኮ ጂንሳ ዋቀዩ ወጀት ዋቀዩ በከገሩ ኒማልጀነ ከለቹ ቀምና ዋቀዩ ዲበለማ ኩማናማ ኩረጃ 2016 ጀቹ ራካቶፔት ወጂከ ራወደ ነ ከለቹ ቀም ነብዩም ባቁማከም እንነካለተ እንስካርጭቆም እግዚአብሔር እኮ ዓለማ ያለው መልአክ ነው እግዚአብሔር በቅዱ በዘመናትና በአመታት መካከል ስራውን ይፈጽማል እኛ ደግሞ በአመታት መካከል በዚህ መካከ በዚህ አመት ውስጥ እግዚአብሔር ስራውን እንዲፈጽም መጸለይ ያስፈልጋል በ2016 እግዚአብሔር ሆይ ስራዬን በኔ ፈጽም በለው በኔ ፈጽም እንበለው የዋቀዩ ኩመለማ ኩረጃ ከሰቲ ወጂኬ ነከሰትራ ወድ ጀነ ከረቹ ቀምን ወጂኑ ከሰትራ ወተሙቀቡ ወጂ ዋቀዩ ተውዶ ዋቀብ አቤቱ በአመታት መካከል ስራዬን ፈጽም አለ ደስ ሰምል ጸሎት ነው
ይህም ጸሎት የኔና የእናንተ መሆን ያስፈልጋል። የነቢዩ የዕንባቆም ጸሎትና ዝማሬ ብቻ ሳይሆን የኛም ጸሎትና ዝማሬ መሆን ያስፈልጋል። አቤቱ በአመታት መካከል ስራይን ፈጽማለ። አቤቱ በአመታት መካከል እግዚአብሔር በእናንተ ስራውን ፈጽም። በአንቺ ውስጥ ስራውን እግዚአብሔር ፈጽም። በዘመናው ቤተክርስቲያን ውስጥ እግዚአብሔር ስራውን ፈጽም። አቤቱ በአመታት መካከል ስራይን ፈጽም። ብሮተ ግዱት ወጎተ ግዱት ወጂኬ ፊጣምባሱ ካንደንደው ደዋቀይ እንደዚህ ይላል። በአመታት መካከል ተታወቅ። በዚህ አመት መታወቅ ያለበት እግዚአብሔር ይሁን። ስጋና ደም አይታወቅ። አጋንንቶች አይታወቁ። እግዚአብሔር ብቻ ይታወቅ። በዚህ በ2016 በኢትዮጵያ ምድር ላይ እግዚአብሔር ብቻ ይታወቅ። ኩሞ ለማኩረጃ ለፈቶፒያ ከሰት ዳንጋ ተፒያ ከሰት ዋቀየ ድዋን ሀበከም እግዚአብሔር ብቻ ይታወቅ። ባንቺ ወዱስ ባንተ ይወትስ በእኛ ይወትስ እግዚአብሔር ብቻ ይታወቅ። እግዚአብሔር ብቻ ይታወቀ ገኖች ጸሎታችን መሆን ያለበት እንደዚህ ነው። ወጋ ከነከስ ዋቀየ ድዋን አበከም ወጂ ዋቀየ ድዋን ከሰቲ አበከም። በማአት ጊዜ ምህረትን አስበላል። ያው እግዚአብሔር ይቆጣል። ምን እየጸለየ ነበር? ምህረትን አስብ። ሁልጊዜ መዘንጋት ያለብን ነገር ወገኖቼ መዘንጋት ያለብን ነገር ምህረትን መጸለይ ያስፈልጋል። እግዚአብሔር ምህረቱን በእኛ ላይ እንዲያገን የሮንዱማ አራራ ከረቹ ቀምነችል ለራሳችን ለምድራችን ለዘመናችን ምህረትን እግዚአብሔር እንዲያስብ መጸለይ ያስፈልጋል። እግዚአብሔር እንድምረን እንጸልያለን። እግዚአብሔር በመረቱ ባለጠጋ ነው ይላል። ባጣተኞችና ድሮች በኤፌሶን ላይ ስናገር እግዚአብሔር ቃል እግዚአብሔር በመረቱ እጅግ ባለጠጋ ስለሆነ ይላል ከወደደን ከትልቅ ፍቅሩ የተነሳ ይላል ከክርስቶስ ኢየሱስ ጋር እግዚአብሔር ምን ሰጠን? ህይወትን ሰጠን። በበደላችንና በኃጢአታችን ሙታን በሆነ ጊዜ ይላል እግዚአብሔር በምህረቱ ባለጠጋ ስለሆነ ከክርስቶስ ኢየሱስ ጋር ህይወትን ሰጠን ይላል። ምህረት ያስፈልገናል። ለራሴ ምህረትን ጸልይ። ለቤተ ክርስቲያን ምህረትን ጸልይ። ለምድራችን ምህረትን እንጸልይ። ክብር ለእግዚአብሔር ይሁን። ቁጥር 3 ላይ እንደዚህ ይላል እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። እግዚአብሔር ከቴማን ቅዱሱን ከፋራን ተራራ ይመጣል። እግዚአብሔር ይመጣል ወገኖቼ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመጣል ዛሬ በዚህ አመት። እግዚአብሔር በሕይወታችን የሚመጣበት አመት ይሁንልን። በዚህ አመት እግዚአብሔር ባንተ ወተላ የሚመጣበት አመት ይሁን።
كبر لك زابريون وقاكن رواق أيو غارك يرفتو رواق أيو سملتتو هاللويا إكزابير كثيمان كدسون كفاران تراراي متال يسوس متال يسوس بيوتي لاس متال تاريكي كيران يسوس بيوتي لاس متال تاريكي شي كيران يبيتا كريستان تاريكي مكيرون يسوس بكبر بانكي لاس متال بيتا كريستان وي تنشي إيسوس سمتا تاريكيش يكيران يسو تاريك لكا مكيرو إكزيابير بسو لاي سمتا نو سينان نما إرو تميجي جيرما إرو واق أيو غرجرين نما تفولة چون كبرو سماياتن كدنوا للال كبر لإكزيابيرون يكزيابير كبر سماياتن كدنوا للال يا يكزيابر كبر بنيالاي ممتاتي أسفل لغال مزغانا ومدرون مالتوال لان مزغانا ومدرون مالتوال يكزيابر كبر سماتين كدنو بيتشال كررم مزغانا ومدرون مالتوال لان مزغانا ومدرون ياو مسجانا من مولاو إني أخذان سنة مسجنو سنة غرور ما يدلهم بتأم ميجر ماشو مراف أندلاي نبيو إمباقوم يا غرور رم نبر بخذان لاي بزوك ركر نبرو بزو مغط نبرو نعكر جن مراف سوستلاي بزو ماشاشا لاساية مسجانهم مدرين مولتوال لال زاري مسجانه من مولاو انت خالا مسجنك ماننو اندس مدر بمسجانه تمولالج انت كاغور رومك يوتي غوغومت يوتي غونغومت يونا موندم تغونغوم اتمتين وهاكو غلطي فموندا كناف بركه نكيسا واقيون غلطي فت وانت رس وانت انتان رتس وانند مارتس واقيون غلطي فت ولفنو واقيور غور باد واقيون غلطي فت امباقوم ومسا واقيوت ديبي اني كليسا غونغماتوري ارغرو غلطان غلطا غلطا نفان كيس حقت 2060 كان وغارا كان واقيون غلطي فد جرينيه كي كيسات واقيون غلطي فد يروسنا اولفنا واقيو ارغتا يروسنا دينقي واقيو ارغتا يروسنا غوتشا واقيو سدينق سيسا ارغتا بر درب كيساكم واقيو جچاتور بروتا کر اگر اکھ سکم واقعو جچا تری ارو عربی کے غلطان ساقمو واقعو دینقی گڈا سے کس تو جتا بزمنات نا بامتات بکاکل اگزابر سراون سفصم اند نبرے بمسگانا افن ست کفت اگزابر کبرون بانت لای گلطال اگزابر کبرون بانچ لای گلطال کبر لگزابر یون 2016 የእግዚአብሔር ቃል ብሩን ያሳየን ነው የእግዚአብሔር ቃል ብራንን ያሳየን ነው በመስጋና ግን መሞላት ያስፈልጋል መስጋና መስጋና የሚገባውን እግዚአብሔርን እጠራለሁ አለ ዳዊት ከጠላቶቼ ምድናለሁ አለ መስጋና ስናመሰግን ጠላቶቻችን እንኳን ይበተናሉ የሮገለዘ ፈን ዲኖንኒከኛ እንገለገሉ ዲኖንኒከኛ እንፈፈጨው ኦጂን ዲና ህንዲገማ ገለታነስ ኦጂ ዲና ዲጉረንደሰ ዋቀብ ገረነተው ጻዳሩም እንደ ብርሃን ነው ይላል የእግዚአብሔር ጻዳል
ጨረሩም ከጁ ወጥቷል ሃሌሉያ ጨረሩም ከጁ ወጥቷል ኃይሩም በዚያ ተሰውሯል ይላል ኃይል አለው ያ ጨረር ደሞ ቸነፈር በፊቱ ይሄዳል የእሳትም ነበልባል ከእግሩ ይወጣል ይላል ቆመ ምድርንም አወካት የዘላለም ተራሮች ተቀጠቀጡ ይላል የዘላለም ኮረብቶች ቀለጡ ይላል መንገዱ ከዘላለም ነው ይላል ቆመ ምድርን አወካት ተመለከተ አይዛብንም አናወጠ ይላል ክብር ለእግዚአብሔር እግዚአብሔር ስመጣ አይዛብን ያናውጣል የእግዚአብሔርን ህዝቦች የምጋፉት የእግዚአብሔር ህዝብ ጠላቶች የሆኑትን እግዚአብሔር ምን አደረገል መሰላችሁ ያናውጣቸዋል እግዚአብሔር ከተማን ስመጣ እግዚአብሔር በህይወቴ ስመጣ አይዛብ ይናወጣል አይዛብ ክፋትን ስለምሰሩ አይዛብ የአጋንንት የሰይጣን ማደሪያ ስለሆኑ እግዚአብሔር ስራውን ሲሰራ አይዛብ ይናወጣሉ አይዛብ መናወጣቸው ግድ ነው ምክንያቱም ክፉ ስራቸው ያናወጣቸዋል ወር ጎፍታን ቀምነ ወር ያደዋቀው ከሰንጅር የሮንድማ ይኖለት የሮንድማ ርፈቱ የዘላለም ተራሮች ተቀጠቀጡ ይላል ለዘመናትና ለአመታት ተራሮች ሆኑ ምናልባት እንደ ተራራ በከፍታ ስፍራ ያሉ ሰዎች በከፍታ ስፍራ ላይ የሚቀመጡ መናፍስቶች ይቀጠቀጣሉ የዘላለም ኮረብቶች ቀለጡ ይላል ቀለጡ እግዚአብሔር ስመጣ አጋንንት ይቀልጣል እግዚአብሔር ስመጣ ክፎች ይቀልጣሉ ስራቸው ሁሉ ይቀልጣል እንዳልነበሩ ይሆናሉ ሃሌሉያ የኢትዮጵያ ድንኳን ሲጨነቁ አየለ ነብዩም ባቆም የኢትዮጵያ የዘመኗ ኢትዮጵያ ያየ መስለኛል ምን አለ የኢትዮጵያ ድንኳን ሲጨነቁ አየለ ኢትዮጵያ የተጨነቀች ነው በዘመናትና ማመታት አንድም ጊዜ አርፋ አጣቀም በጭንቀት ላይ ነው ያለች ነብዩም ባቆም ምስራቅ አፍሪካ ሁሉ ግዜ በነውጥ ውስጥ ነው ያለ ምናልባት ኢትዮጵያ ምስራቅ አፍሪካን በታጠቃለን ራሱ ማለት ነው ነውጥ ውስጥ ነው ያለችው የኢትዮጵያ ድንኳን ሲጨነቁ አያለ ፐሬድ በቃ ነብዩም ባቆም የዛሬ ኢትዮጵያ ጭንቀት ያየ ይመስለኛል የሚዲያ ማገር መጋረጃ ተቀጠቀጠ ብላል ቦኑ እግዚአብሔር በወንዞች ላይ ተቆጣዋል ቁጣይ በወንዞች ላይ ማትን በባር ላይ ነውን በፈረሶች በማዳኔ ሰረገሎች ላይ ተቀምጥ ያልላል ከብለ እግዚአብሔር ይሁን በአመታት መካከል ስራውን ይፈጽማል እግዚአብሔር በአመታት መካከል ስራውን የሚፈጽም አምላክ ነው። እግዚአብሔር በአመታት መካከል ስራውን ባንቺ ይፈጽማል። በአመታት መካከል እግዚአብሔር ስራውን ባንተ ይፈጽማል። በራብ የሮከ ስትዋቀዩ ወጂሳ ሲከሰት ራውታ በርኩን በራዋቀዩ ያደሳ ሲከሰት ራውታ ተው ዋቀየም ፋርፈር ዋቀየም ከረድ አኩመን ባቆም ዋቀየም ከረት አኩመዋ እንባቆም ፋርፈት ዋቀየም ፋርፈር አረብከ ገለታ ነጉት የሮሰነ ዋቀዮ ድንቂ ሲከሰተ ጀታ የሮሰነ ወልፍነ ዋቀዮ እርግታ ዋቀዮ ጅረኛ ከከሰንፋ ሴናከስን ጅጅራ
ويان بسليف جاتا ميشن كنا واق ايون غلطي فد واق ايون فار فد واق ايون عرارة كرد واق ايو عرارة سيب غدا واق ايو هو جيسا سيكي ستراواتا واق ايو مجد غلطان غوتامي عربي كي غلطان غوت جريني كي غلطان غوت هاليلويا የአምላካችን እግዚአብሔር ስም ብሩክ ይሁን። በአመታት መካከል ስራውን እግዚአብሔር ፈጽማል። እግዚአብሔር ይመጣል። ከሰማይ ሰማያት እግዚአብሔር ወዳንቺ ይመጣል። ከሰማይ ሰማያት እግዚአብሔር ወዳንተ ይመጣል። ዛሬ እግዚአብሔር በቃል ወዳንተ መጥቷል። ዋቀዮ ሰገለ ሰንገረ ከሄዱ ፈረ ዋቀዩ ለጴከ በነ ዋቀዮፍ ዋቀዮፍ ለጴከ በነ ዋቀዮ ለጴከ ከሰት ዋንድንቅ ወጀታ ልብን ለእግዚአብሔር ክፈት እግዚአብሔር ድንቅና ኃይለኛ ነገርን በሕይወት ውስጥ ያደርጋል ያምላካችን የእግዚአብሔር ስም ብሩክ ይሁን አቤቱ በአመታት መካከል ስራይን ፈጽም አቤቱ በአመታት መካከል ስራይን ፈጽም አቤቱ በ2016 ስራይን ፈጽም ስራይን ፈጽም እንበለው ስራይን ፈጽም ወቀፍ ገለነተው ያምላካችን እግዚአብሔር ስም ብሩክ ይሁን በዚሁ ጸልይ ያበቃለሁ ያምላካችን እግዚአብሔር ስም ብሩክ ይሁን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ ቃልን ስላስተማርከን በኢየሱስ ስም ተመስገን ስራይን በእናንተ ፈጽማለሁ ስላልክ ተመስገን በመስጋና ተሞሉ ስላልከን ተመስገን ዘምሩ ስላልከን ተመስገን ምረትን ጸልዩ ስላልከን ተመስገን ስለምረት ስለተናገርከን ተመስገን ስለመመጣት ስለተናገርከን ተመስገን በሕይወታችን ስለምትመጣ ተመስገን ያዋቆ ገለን ሲፈተው ገለታን ጉተማ ወንጀተፍ አራራን ጉተማ ወንጀተፍ ወይ አራራ ወይ ገለታ ወንንቱ ድበተፍ አከ ወአቀራ አከረፍት ወንድበተፍ ገረጅለኛ ከኛት ወንድፍትፍ ገለን ሲፈተው ስለሁሉም ነገር ተመስገን 2016 በአመታት መካከል ስራይን ፈጽም እግዚአብሔር ሆይ በወገኖቼ ህይወት ውስጥ የእግዚአብሔር ሐሳብና ፍቃድ ይፈጸም እግዚአብሔር በሕይወታቸው እንድገለጥ በመስጋና እንድሞሉ ማጉሮሮም ከሕይወታቸው እንድርቅ ጸልያለሁ ስለሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የዮሴፍ የነቢያት በረከት የሐዋርያት በረከት የመንፈስ ቅዱስ በረከት የጌታችን ኢየሱስ ክርስቶስ በረከት ከሁላችሁ ጋር ይሁን እግዚአብሔር ጠብቀን እግዚአብሔር ፍቱን ለኛ ይመልስ እግዚአብሔር ይራራልን አምላካችን እግዚአብሔር እንደምባላ ሰዓት ነው ከፊል ለፊታችን ወጣ እግዚአብሔር በአመታት መካከል ስራውን በእኛ ይፈጽም በአመታት መካከል እግዚአብሔር በእኛ ይታወቅ በዚህ በ2016 እግዚአብሔር በእኛ ይታወቅ በ2016 እግዚአብሔር ምህረትን በእኛ ላይ እንዲያስብ እግዚአብሔር በሕይወታችን ይምጣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ ፕሮግራሙን በዚህ ላይ ጨርሻለሁ ሌላ ጊዜ እግዚአብሔር በፈቅድ ቢኖር ሌላ ጊዜ ደግሞ እግዚአብሔር ጊዜ ከሰጠኝ በሌላ ደስ እስከሚመጣ ድረስ የእግዚአብሔር ጸጋ ይብዛላችሁ ይያልኩ ሻሎም ብዬ የዛሮን ክፍለ ጊዜ አጠናቅቃለሁ ታንክ ዩ